የምስራች እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው በአውሮፓ የነበረውን ልዩ ትንቢት ይጉብኝት ጨርሶ መመለሱን በደስታ እንገልጻለን። በዚህ ምክንያት ድንቅ የሆነ የትንቢት የፈውስና ነጻ የመጣት ዘመቻ ሐሙስ ነሐሴ 26 በአዲስ አበባ ከተማ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ሚራክል አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነብይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ኦፕሬሽን ለግሮ ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕሮሰስን ይፈታል። ፈርዳ ባቹ ወርቋን ሁሉ በላችሁ ወይ? እሷን ሁሉ በላችሁ ወይ? አሃ ኮላክተር ነው የቀረኝ ልገላት። ልቀቃትና ልቀቃትና ታዲያ ሐሙስ ነሐሴ 26 ከማለዳው 1 ሰዓት ጀምሮ በአዲስ አበባ ሳሪሳቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በሚተገኘው የቤተ ክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ተቀባቱ ፍረት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ